Muhammad ne? Muslim Mafliha Federalay Komitee Sabsabi. Ethiopianoch basallefnacho 27 amet giziyatoch ust yem demo ballefo sirat ብዙ ገፈትን ቀምሰዋል ብዙ መከራን አይተዋል በማንነታቸው በእምነታቸው በስብዕናቸው ባስተሳሰባቸው ተዋርደዋል ተገፈዋል ክብራቸውን አጥተዋል ታስረዋል ተሰቃይተዋል ተንገላተዋል በእነዚህ ግዚያቶች ሁሉ ኢትዮጵያኖችን እንደ ኢትዮጵያን ድምጻቸውን ወክሎ ድምጹን ሲያሰሙ ከነበሩ ኢትዮጵያኖችን መብት እንዲከበርና የዛሬዋን የለውጥ ብርሃን እንድናይ ትልቅ ስራን ከሰሩ ትልልቅ ከመባሉት የኢትዮጵያኖች ድምጽ ሆኖ ለድምጽ አልባዎች ድምጽ ሆኖ ስትልክ ስራውን ሲሰራ ከነበሩት ዋና ተቋም ነው ብል ማጋነን አይደለም ለሰሩት ስራ ክብር ይገባቸዋል ዛሬም ነገም የተሽለ ስራ መስራት እንዲችሉ ከጎናቸው መቆም የዜግነት ግዴታችን ነው ብያምናለሁ እነዚህ የድምጽ አልባዎች ድምጽ ሁሉ ጊዜ የተሻለን ስራ ሰርተው ወደፊት ሀገር እንደ ሀገር እንድትቀጥል ስርዓት በተሻለ ሁኔታ ወደፊት እንድራመድ ለማድረግና የተገኙት ውጤቶች የበለጠ መቀጠል እንዲችሉ ማድረግ የሚችሉት እነዚህ ሚዲያዎች በትክክል ወነትና ወነትን በግልጽ መናገር የሚችሉ ሚዲያዎች ኖረው ስህተትን ስህተት ነው ያሉ የሚያጋሉትና ጥፋቶች ከፊት ለፊት የሚጋፈጡ አካላቶች ሲኖሩ ብቻ ስለሆነ ይሄን ሚና ደግሞ ኢሳት ትልቁን ተጫውቷል በያምናለሁ አሁንም የበለጠ እንድትሰሩ የበለጠ መስራት እንዲችሉ ከጎናቸው እንቆማለን ለሰራችሁት እናመሰግናለን።